ውሃ በጣም ይሰለች። አሁን አሁንማ እየባሰባት መጥቷል። ለነገሩ ደውዬለት እየመጣ ነው። እሱ በስሩ አይታማም። ብዙ ሰው ይመሰክርለት። ድኑ ደግሞ ዘገየ። አሃ መግቢያ ከባድ ምናምን ደግሞ ይወዳላል። ከንፈርሽ ደርቋል። ቻፕስቲክ አጠቀሚ? ያነሳው ልክ እንዳይመስልሽ። ራው እንደተለመደው በስኬት ተጠናቋል። በእናትሽ አልሄድም። ዛሬ ነው ጣልን ተባብለን አልነበር እንዴ? አዎ ግን በቃ በእናትሽ። ያኔ ያህል አሞሻል? አዎ በጣም አሞኛል። ደግሞ ብር የለኝም። እሺ እኔ ጋብዝሻለሁ። የት እንሂድ? ጤና ይስጥልኝ። የኔ ቤት የምታስስ ከውጭ ወይ ከውስጥ? ከውጭ ይቻል እንዴ? እሺ እናት ነያ ይሄ ውሃ መጣል። አሁን ደግሞ ቅቅሉ ነጭ ተፈርሽው። እሺ ታይ ታይ ሰላም ወገኖቼ፣ እንዴት ናችሁ? ደህና ናችሁ? የሰበረ የተሰበረ የተሰባበረ የተነቀለ የተነቃቀለ ዜና ባጭሩ እናቀርባለን። አንኳ ወረቀቱ እቴቴ ናት አትቅድማ ተመጣውም ነበር ወይ? ናት ሰረምናቸው ማተ ብለ ምን አባቱ መጀመሪያ ተመጣውም ነበር ወይ? ይሄ ዜናው እንዴት አደራችሁ ተማሪዎች? ናንቺ ዋይት ቦርዱን አጥፊ። እሺ ዛሬ ጥያቄ አለኝ። እን ጥያቄ የሚመልስ 5 ነጥብ ይሰጣለሁ። የዓለም ጦርነት 3 ቢነሳ ምን ሊፈጠር ይችላል? ይጀለዛ በቃ አንቺ ደም ምንድነው? እኔ ሚስተር እኔ አቋለሁ እኔ። እሺ አንተ መልስ እስቲ። ያው ሚስተር የዓለም ጦርነት 3 ቢነሳ ቆይ ሂስትሪ መጽሐፋችን ላይ አንድ ቻፕተር ይጨመራል። ጎበዝ እኮ ነው። አሁን ዝም ብለህ ውጣ፣ ቢሮ እንገናኝ። ተው ግን ሚስተር። ይሄ ልጅ አይወጣም እንዴ? ና ሃሪ ይቀወጣል አባት። እስቲ ይወይ ለበስከ እንዴ? እንሂድና። አይ እኔ ከጓደኞቼ ጋር ነው የምሄደው። የሃርሞኒካ ነው ምናምን እያደረግን ነው የምንሄደው። ታቦት አስገብተን አንድ ላይ ቤታችን እንመጣለን። ናይድ ዶም በዛች። ከዚህ በኋላ ቪዲዮ ላይ አታስፈልግኝም። እሺ አለቀ። ኖ አታረገው። አልችልም። ወን ሆኖ እንኳን አደረሳችሁ ለጥምቀት በዓል። እንኳን አብሮ አደረሰን። እንኳን አብሮ አደረሰን ሁላችሁም። በል ቪዲዮ አልቋል፣ ወደ ጥምቀታችን እንሂድ። ሆንም አይሁን በቃም ተው። ይሄ ምን ያረግልሃል? ከሷ ጋር እኛ ሻይ እኮ ጠጥተው ሴቶቹ በቃ እንደ ግብዳ ነገር ነበር የሚያወሩል። ሻይ ጋበዘኝ ተብሎ ጥብስ በልታ ትኩስ ነገር ሲባል ቅቅል የምትል ጅብ እኮ ነው ያለችው በአሁን ዘመን። ምን የመሰለች ጅብ! እውነቴን። ጥብስ አብልታት ክትፎ አብልታል ትኩስ ነገር ምን ልጋብዝሽ ስትላት ቅቅል የምትል ቺክ ነው ያለችው በአሁን ዘመን።
አደ ጆኒ ጆኒ አባቴ ዌልካም ብለናል ዌልካም ዌልካም ምንድነው ምሰራው አንዲ ላይቭ ላይ ነኝ ላይቭ ላይ ስለሆንኩ ነው ላይቭ ላይ ነኝ ጥሩ አቆመውና አናናቀው ነው ጥሩ ትመለሳለህ ና ና የት ነው ማቆመው ላይቭ እኮ ነው ሰው ያጊ ነው እንዴ ነው ማቆመው ባናና ባናና እጅልኝና በቃ ባናና አሃ ታውስት ምንድነው የምታየው እኔ ጥያቄ አምጣውስት አባቱ ነኝ ነኝ ምን ወጣት ነኝ ምናምን ማን አቤል ተስፋ ማን እኔ ወጣት መስላለሁ አንተ በወዘኔ በቃ እኩያ አረገኛ እንካ በቃ ጋይስ ለወጣ ስለሆነ እስቲ ኮሜንት የመጨረሻ ላንብብና የናይ አማን ነሽ ወይ ነው እንዴው ቀው አይ እንካ ማግን አክስተር አናግራለሁ ላይፍ ሄሮዋ አስገባሽ በቃ እሱ ጋር ሰር ወሰር ምንድነው ይዘብኝ የመጣው የጭነ መኪናሽ ቀራራግ ወደ ገጠር ይርኩ ማለ አንበሳ መንገዱን ዘግቶታል አራ ምንሽ ነው አንብየ ወርጅ ሾፍ ሳረግልሽ ለካ አግሩ ላይ እሾብቶታል አራ አላሻለኝ መጅነቅለታለሁ ምንም አላለኝ ተነስተው ዝም ብሎኝ ደማ እኔ መኪናና ስንች ዝም በየቆስኩት ምንድነው መታወሮ ምንድነው ይዘብኝ የመጣው ናልኩ እኮ አጨርሽኛ ለካራግ ፈይ ተመለስኩ እሾኩን የነቀልኩለት አንበሳ ያስቆመኝም አራ ምንሽ ነው ወርጅ ምንድነው ምን አላለ ቀድሙ ለታለብኝ ማን ብሎኝ በዚህ በኩል ፍየል በዚህ በኩል ከሰል ይዞ ያጠብቀኝ ፍየሉ አንጀልሽ መጥቼ እኮ ነው ወይኔ ባሰ አንተስ ባሰ እሱቲ ካማራሪ ያኛው አስተማሪ እሷ ደሞ ተማሪ እኔ አማራሪ የምወደውን ቦስ ባለ ጨርቅ ሱሪ ደውዬ ለበለ ቦይ ሶሪ እንኳን አደረሳችሁ ተመልካቾቻችን አሁን ለሚኩራ አካባቢ ነው የምገኘው የጥምቀት በዓል አከባበር ምን እንደሚመስል ለሚኩራ ኗሪዎችን ዞር ዞር ያንን ጠይቃለን እሺ የጥምቀት በዓል ከሌሎች በዓላት ለየት የሚያደርገው ወንዶች ሎሚና ሽመል ይዘው በመውጣት ነውና የዚህ ትርጉሙ ምንድነው አንድምታው ምንድነው ለምንድነው ይዘው የሚወጡት አመሰግናለሁ ጥሩ ጥያቄ ነው እኛ እንግዲህ ክፍለ ሀገር ያለን ጀምሮ ሎሚና ሽመል ይዘን እንወጣለን ብዙ ሰው ነው የሚወጣው ብዙ ሰው ነው የሚያከብረው አንተ ከዛ መሃል ዳሊዋ ያማሬ ካለ ሽንጧ ያማሬ ካለ መጀመሪያ በጸባይ ነው ሎሚ ተወረውራለ እሺ ካለሽ ጥሩ ነው እምቢ ካለሽ ግን ዱላ ይዘው ይወጣው ለምንድን ነው ታነክታት አለ እያዳፋ ቤት ይዛት ሄዳለ እና እኔም ከባለቤቴ ጋር ፍቅር ጀመርነው እንደዚህ ነው ሻርማቶቻችን እናንተ ወደ ስቱዲዮ መልሳለሁ እኔ በአምቡላንስ መል ፈጣሪ ሆይ ብቻዬን መሆን መሮኛል የህይወቴና ጋር የልጆቼና ቃፊ የዘላለሜን በህልም ያሳየኝ ነገ ተነስቼ ይፈልጋት ዘንድ አሜን ሰላም ነኝ ፍቅር አናግሪና ማናገር ካልፈለኩስ በግድ ተናግሪኛለሽ በግድ ካላናገርኩስ አመታሻለሁ እስኪ ደግሞ እጠፈጥፍሻለሁ ልጅነትን ካጨረስክ ይድና ጭቃት ፍጥፍሽ አንድ ጊዜ ቪዲዮ ልቀርጽ ስለሆነ ዝም በሉሽ ድምጽ እንዳታሰሙ ሰላም ሰላም የቲክቶክ ጓደኞቼ እንዴት ናችሁ ሰላም ናችሁ ወይ ብዙዎቻችሁ በጠየቃችሁ ይመሰረት እንዴት ነው ቤት ውስጥ ግዜሽን ያሳለፍሽ ያለሽ ከመጣሽ ጀምሮ ላላችሁኝ እስካሁን ድረስ ላይክ በጣም ከቤቴ ወጥቻላቅም ሲጀመር ከመጣው ጀምሮ ማለት ነው ከቤት ወጥቻላቅም እንደገና ደግሞ እናቴን በጣም ነው ስራ ማግዛት ላይክ ጧት ተነስቼ ነው ቁርስ ማቀርበው ቁርስ አቀርባለሁ ከዛ ደግሞ ምሳ አቀርባለሁ እራትም እኔ ማቀርበው እና ኦልሞስት በቃ አልተኛም
ስራ ቤት ውስጥ ቃሳጥብ የህቴንም ልብስ ጫማ ሳጥም ነው ሙለው እና አንድም ቀን ደሞ ከቤት ወጥቻላቅም እና እንዴት ነው የከሳሹ ላላችሁኝ ደሞ እኔ ሲጀመርም ስጋ ምናምን አልወድም እንቁላል ምናምን አልወድም እና ሽሮ ነው የምበላው ሁሌ ምስር ምናምን ነው